أنا أقول لك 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 أنا أقول አሁን ይሄ በጣም ደስ ብሎኛል ለምን ይጨርሳል በቃ ትምርቱን ቦታ ያደርሳል ይሄ ተሳትፎ እኔ እንደ አካባቢ ተጨባጭ ሁኔታ እንደማያቆነ ራሴ አሁን ለምሳሌ በአካባቢ ብዙ ጊዜ ቆይ ሲሆነ አሁን አዲስ እንደተወለድኩ አድርጌ ነው ያየሁት ለኛ ልጆች ብዙውን ጊዜ አሁን ለኛ አካባቢ ከተላዩ ከመንገድም ከተማው ሁሉ ቆናለው ይሄ እድል ለኛ እንደ አዲስ ልጆቻችን ቀርቶ ራሳችን እንደ አዲስ እንደተወለድኩ አድርገን ምን ነው የትምርት ተቋማትን መገንባት ማለት ማህበረሰብ መገንባት አሁን ዛሬ የሰሶ ኤደናባ ሁለተኛ ደረጃ ትምህርት ቤት ሁለተኛው የንቅናቄ መርሃ ግብራችን ነው ማለት ነው። እንዳጠቃላይ በዛሬው ዕለት በባህላብቶችና በአካባቢ ተወላጆች በማህበረሰብ ሳትፎ የሚገነቡ የትምህርት ቤት አዲስ ብሎክ ግንባታዎችና እንዲሁም የአስተዳደር ህንፃ መሰረት ድንጋይ ተጥሏልና እንዳጠቃላይ ይህን ለየት የሚያደርገው ህብረተሰቡ ያለውን የርሻ ያለውን የርሻ በሬ ጭምር አውጥቶ የሰጠበት ቤት ላይ ያለውን ዶሮ ሳይቀር አውጥቶ የሰጠበት ሂደት ነው ያለው እና እንዳጠቃላይ አካባቢው ፖቴንሻል አርሶ አደሮች ያሉበት እንደመሆኑ መጠን አርሶ አደሩም ባለሀብቱም ከፍተኛ የሆነ አስተዋጽኦ ያበረከተበት ሂደት አይተናል። ቅድም ሲገቡ የነበሩ ሰንጋዎችን በብዛት ያያችሁበት ሂደት አለ። እንዳጠቃላይ ደግሞ እዚሁ አካባቢ ላይ ያሉ ኢንቨስተሮች ያንዳንዳቸው አንዳንድ ብሎክ 4.4 ሚሊዮን ብር አንተም ብለው አንዳንድ ብሎክ የሚገነቡበትን ሂደት እንደዚሁ መሰረት ድንጋይ የተጣለበት ሂደት አለ እና እንዳጠቃላይ ይሄ ትምህርት ለትውልድ ንቅናቄ
ያው የትምህርት ቤቶችን መሰረት ማሟላትና ስታንዳርድ ማሻሻል ጋር በተያያዘ አብዛኛው ትምህርት ቤቶች ላይ ከተደራሽነት አንፃር በቂ የሆነ እንቅስቃሴዎች ቢኖርም ግን ደግሞ የትምህርት ቤቶችን መሰረት ማሟላት ጋር ትምህርት ቤቶችን ለተማሪዎች ምቹ ከማድረግ ጋር የውስጥ ግብዓትን ከማሟላት ጋር በቂ የሆኑ የላብ እንትኖች የኮምፒውተር ላቦች ከመኖር ጋር በተያያዘ እነኚህ የነበሩ ክፍተቶችን ለማሟላት ሰፊ እንቅስቃሴዎች እየተሰሩ ነው። እንዳጠቃላይ የትምህርትን ደግሞ በመንግስት ብቻ ሊሸፈን የማይችል በማህበረሰብ ተሳትፎ እና በመንግስት እንደዚሁ በቅንጅት ሊሰሩ የሚችሉ ስራዎች መሆናቸውን አሁን ላይ የተጀመሩ ንቅናቄዎች ያሳያሉ እና ህብረተሰቡ ይህንን ተረድቶ ደግሞ እያደረገ ያለው ድጋፍ በጣም ያስደስትና ደስ የሚል ነው። ትምህርት የሁሉንም ተሳትፎ ባለቤትነት ይፈልጋል። ቅድም እንደተባለው ለሆነ ወገን ሰተን የምንተወው ነገር አይደለም። ትውልድ የመቅረጽ ጉዳይ ስለሆነ ማለት ነው። ትውልድን የቀጣይ ጀኔሬሽን የመፍጠር ሰው የመገንባት ስራ ከመሆኑ ጋር ተያይዞ ለአመራር ሊሰጥ አይችልም፣ ለመምህራን ብቻ ሊሰጥ አይችልም፣ ለተማሪዎች ብቻ ሊሰጥ የሚችል አይደለም። በዋናነት የእነዚህን ሁሉ አካላት ወላጆችን ጨምሮ የተቀናጀ ጥረት ተሳትፎ እነዚህን ማረጋገጥ አማራጭ ያለው ጉዳይ አይደለም በትምህርት ልማት ላይ ማለት ነው። ሶ ዛሬ እዚህ ኤደነባ ላይ ያየነውም ለዚህ ትልቅ ተሞክሮ ቢሆን ነው። ትምህርት ለአንድ ነገር ወሳኝ ነው። ትምህርት ነው። ትምህርት ካለ ሁሉም ነገር አለ የሚል ነገር ስላለኝ ደስ ብሎኛል። እዚህ አካባቢ ጥሩ ጎበዝ ጎበዝ ተማሪዎች ይወጣሉ። ሌላ ቦታ ሲደርሱ ደግሞ ከኑሮ ውድነትም ከቤት ኪራይም ይቸገሩ ነበር። አሁን ትልቅ ደስታ ተሰምቶኛል። ምክንያቱም በቤት እየተማሩ ስራቸውን እየሰሩ ትምህርታቸውን ቦታ ስለሚያደርሱ በጣም ትልቅ ደስታ ተሰምቶኛል። ባለሀብቱ ተሳትፎ በጣም ልዩ ነው። ምክንያቱም ዛሬ እዚህ ያየ ነው እያንዳንዱ ባለሀብት በስሙ አንድ ብሎክ ለመገንባት መሰረት ድንጋይ ያስቀመጠበት ሂደት አለ እና ትምህርት ደግሞ ያለ ህብረተሰብ ተሳትፎ ምንም መንቀሳቀስ አይችልም እና ትምህርትን በመንግስት ትምህርትን በአመራር ትምህርትን በፖለቲካ አመራሮች አይተ ነው። ስለዚህ ህብረተሰቡ ደግሞ ዋና የትምህርት ቤቱ ባለቤት ሆኖ ወላጅ የትምህርት ቤቱ ባለቤት ሆኖ እንደዚህ ማህበረሰቡ ባለሀብቱ አግዞ ካልሆነ በስተቀር ትምህርት ቤትን መሰረተ ልማት ማሟላትና ስታንዳርድ ማሻሻል አይቻልም። ይህንን ስንሳተፍ በጣም እድለኞች በመሆን ተደስተን ነው የምናደርገው። አሁን ዛሬ በዚሁ ቀበሌ ውስጥ እርሻው ባለበት አካባቢ እስከ 5 ሚሊዮን ብር የሚደርስ አንድ ብሎክ ለመስራት ቅድም እንዳያችሁ የማዕዘን ድንጋይ ተክለናል። ይሄም እድለኞች ነን ማለት ነው። በአካባቢው የልማት ህዝብ ስለሆነ ከዚህም በላይም ብንከፍል ለዚህ ህዝብ አይቆጨንም። የፍላጎት ነው የፍላጎት እንትናችን ስለሆነ ይሄ የመጀመሪያችንም ሳይሆን ከዚህ ፊትም አድርገና እንዳቀደም እንዳልኩ አሁንም የመጨረሻችን ሳይሆን እስከ መጨረሻው በየአመቱ አንዳንድ የልማት ህዝቡ የሚፈልገውን ነገር ብናደርግ ብለን ነው የምናስበው። ባለሀብቶቹም ከኛ ጋር የሚኖሩ ናቸው። እነሱም መሳተፋቸው ለእነሱም ጭምር ጥሩ አሻራ ማስቀመጥ ነው። ጥሩ ታሪክ ሰርተዋል። ለትውልድ ትውልድ የማይረሳ የማይፈርስ ጥሩ እንትን ስላሉ የእነሱንም በጣም እናመሰግናለን። ባለሀብቶችም በዚህ አይነት እንደዚህ ከቀጠሉ ከረዱ ለእኛ ትልቅ አቅም ነው የሚሰጡት። እየረዱም ናሉት። አሁን ዛሬ በዚህ አጋጣሚ ጨምሮ ያስቀመጡት መሰረት ድንጋይ እንደዚህኛው ትምህርት ቤት ጨምሮ ከሄደ ይመስገነው። ልጆቻችን አልባሌ ቦታ አይጠፉም፣ ለስደት አይዳረጉም። ለውጥ እናገኛለን የሚል ግምት ይኖረኛል። ወደፊት ከገቢ አንጻር እንዳላችሁት አሁን እኛ ጀመርነው ግብዓት አብዛኛው በካሽም አለ በበሬም እየሰጣን ነው። ይሄ ግብዓት ጅማሮን እንጂ ማለቂያ አይደለም። አሁን ቀጣይ ሌላው ሰው እንደዚህ የተባበረ የጎናችን ያሉ አርሶ አደሮች እየመጡ ከረዱን ባለሀብቶች ከረዱን ከዚህ የበለጠ አልሐምዱሊላህ መስገነው ይህን ትምህርት ቤት ወደ ኮሌጅ እንቀይረዋለን የሚል ግምት ይኖረኛል። በዞናችን በትምህርት ልማት ላይ ያለ ተሳትፎ በየወረዳዎቹ ትላልቅ ተሞክሮች ያሉበት እኛም እንደ ዞን አንዱ ጋር የነበረን መልካም ተሞክሮ በትምህርት ልማት ላይ ወደ ሌሎቹ ተሞክሮን እያስፋፋን የሄድንበትና በመላው የዞኑ ወረዳዎች በዚህ መንገድ የትምህርት ተቋማትን ስታንዳርድ ለማሻሻልና
አዳዲስ ትምህርት ቤቶችን ለማስፋፋት የትምህርት ጥራቱን ለማረጋገጥ ሰፊ ስራዎች እየተሰሩ ያለበት ሁኔታ ነው ያለውና ይሄ አንዱ ትልቅ ማሳያ ነው ብሎ መውሰድ ይችላል። እንደተመክሮም ወደ ሁሉም አካባቢ መስፋፋት ይኖርበት ነው። እንደዘንድሮ እንደ ሀገር የተጀመሩ የባንድ ማከር የፈተና አሰጣጥ ፕሮግራሞች ላይ ምን ያህል እንደ ሀገር እንደ ክልልም አሁን እንደኛም ስትመጣ እንደ ወረዳ የተማሪዎች ምን ያህል የውጤት ማሽቆልቆል እንደገጠማቸው ግልጽ ነውና ይሄ ደግሞ ዋናው ከታች ጀምሮ ትምህርት ቤቶች ለተማሪዎች ምቹ ሆነው ትምህርት ቤቶች ራሱን የቻለ የፕራክቲካሊ ነገሮች የሚተገብሩበት ምቹ የሆነ ስፍራ ተፈጥሮላቸው ተማሪዎች የተሟላ አገልግሎት አግኝተው የተሟላ ላይብረሪ፣ የተሟላ ኮምፒውተር ላብ፣ የተሟላ ላቦች ኖሯቸው በተሻለ ደረጃ ትምህርትን ተከታትለው የተወዳዳሪ የሚሆኑበትና እንዳጠቃላይ እንደ ሀገር እንደ ክልል ለሀገር የሚጠቅም ትውልድ የምንፈጥርበትና ዋናው ትልቁ እንትን ደግሞ ሰው የመፍጠር ሰው ለመፍጠር የታቀደ የንቅናቄ አካል ነውና ይሄ ንቅናቄ ላይ ባህላብቱ እያደረጋሉ ሰዓቱ በጣም አበረታችና ደስ የሚል ለሌላውም ተሞክሮ የሚሆነውና ይህን አጠናክረን እንቀጥላለን። ቢያንስ የቀጣዩን ትውልድ የምንታደግበትን ስራ መስራት መቻል አለብን በሚል ሁሉም ቀበሌ በሚባል ደረጃ ቅድመ አንደኛ ትምህርት ቤቶችን ገንብቶ ወደ ስራ የማስገባት ወደ ስራ የማስጀመር ስራዎች እየተሰሩ ነው እና ይህን ስራ ቀጣይ አጠናክረን ቀጥለን አመራሩ ይህንን ደግሞ በደንብ የማስተባበር ስራዎች በአግባቡ የተሰሩ መሆናቸውን የሚከታተል ከሌሎች ደግሞ ስራዎች ለየት የሚያደርገው ይሄ በጨዋነት የሚሰራ ስራ በዛውም ግብረገብነት የምናስተምርበት ስራ ነው እና በበላይነት ደግሞ ወላጆችን ወደ ትምህርት ቤት መልሰን ወላጆች ትምህርት ቤት ምን ይመስላል፣ ልጆቻችን ምን ይመስላሉ፣ ልጆቻችን እንዴት ትምህርት እየተከታተሉ ነው የሚለውን ጭምር ወላጆች ለትምህርት ቤቱ ቅርብ ሆነው ወላጆች የትምህርት ቤቱ ሰብሳቢ ሆነው ርዕሰ መምህሩ ምክትል ሰብሳቢ ሆኖ ሌሎች አካላት ያሉበት በቅንጅት የሚመራ አመራሩ ከኋላ ሆኖ የሚያስተባብርበትን ስራ ነው እየተሰራ ያለው። እንደወረዳ ከመጣን እዚህ 22 ዓመታችን ነው። ከዚህ በፊት ለደካማዎች ይታረስላቸዋል፣ ዘር ይሰጣቸዋል፣ ገበሬውም ደግሞ ይረዳናል። እንስሳቱን አይለቅም፣ እንደራሱ ማሳ ነው የሚጠብቀው። የስልጤ ህብረተሰብ የራሱን በስተቀር የሰውን አይነካም። ለምሳሌ ለመጥቀስ ከተፈለገ አንድ ከብት ማሳችን ውስጥ ከገባ ያንን ከብት ወተቱን አያልብም። ለምን የኔ አይደለም ነው የሚለው። ዋናው በኢንቨስትመንት ችግር ያለው ብዙ አካባቢ ላይ የእንስሳ ነው። እንስሳ ያስቸግራል። ግን እዚህ ዘበኛም የለንም። ማሳችን ላይ ከ20 ሺህ 30 ሺህ ኩንታል በላይ በአመት እስከ አመት ያድራል። መጋዘንም አልሰራንም። ህዝቡን በመተማመን ለዚህ ህዝብ እንኳን ትብሬት ይቅርና ሰውነታችንን እንትን አድርገን ብንሰጥ አይቆጨንምና ያ ምላሹ ህዝቡ እንዳረገልን ሳይሆን ጥቂት ነገር ነው እኛ ያደረግነው ማለት ነው። አሁን በዚህ ግን አጋጣሚ ይሄ ከተመሰረተ እንደዚህ ከሰራን ልጆቻችንን በትምህርት አስተምረን እናበቃለን የሚል ግምት ይኖረኛል እና ስለዚህ ለእኛ አዲስ ነው። አዲስ እንደተወለደ አድርገን የምናየው ከዚህ ቀጥሎ እንግዲህ አሁን እኛ ባለን አቅም አብዛኛው የምንጠቀመው በግብርና ነው። ለእያንዳንዳችን እንዳን ሰንጋ እየሰጠን እንትን እንለውጣለን የሚል ግምት ይኖረኛል ወደፊት። እንዳጠቃላይ በሚቶ ዘንድሮ አዲስ ሁለተኛ ደረጃ ትምህርት ቤትን ኤደነባ ሰሶ ነው ያስጀመርንበት ሂደት አለ። እንዳጠቃላይ ከሚቶ ወረዳ ስፋት አንጻር፣ ከቀበሌዎቹ አንጻር አሁን ባለው ደረጃ እነኚህ ሁለቱ ሁለተኛ ደረጃ ትምህርት ቤቶች በቂ አይደለም። ስለዚህ ቀጣይ እንደዚሁ በሌላ ቀበሌ ላይ በዚህ ሁለተኛ ደረጃ ትምህርት ቤትን ገንብተን ከማህበረሰቡ ጋር በጋራ በመሆን አስተባብረን ንቅናቄ ፈጥረን ገንብተን ሁለተኛ ደረጃ ትምህርት ቤትን ተጨማሪ የምናደርግበት ሂደት ይኖራል እና ሌላው ደግሞ አሁን የተጀመሩ ስራዎችን በበላይነት ወላጆች ምን ደረሰ፣ የት ነው ያለው፣ ኦልሬዲ ገንዘቦች ተሰብስበዋል፣ ይህን በበላይነት የሚመሩት እነሱ ናቸው። ስለዚህ ትምህርት ቤቶችን በበላይነት ወላጆች ልጆቻቸውን ክትትል የሚያደርጉበት ትምህርት ቤቶችን ክትትል የሚያደርጉበት አዲስ ከዚህ በፊት በተጠና ጥናት ላይ ምቹ ያልሆነ ሽንት ቤት ያለው ትምህርት ቤት ሴቶች ትምህርታቸውን በአግባቡ መከታተል አይችሉም እና ሌላውም። ስለዚህ እነኚህ ምን ይመስላሉ፣ የትምህርት ቤቶቻችን የውስጥ መሰረተ ልማታቸው ምን ይመስላል፣
የሚለው ወላጅ ከተተል የሚያረግበትና ቀጣይ ሰው መንፈጥርበት ለትውልድ መንሰራበት ስራ ነውና ሁላችንም ይሄ ክንጅታዊ ስራችንን አጠናክረን ነው ለማለት ፈልጋለሁ። አመሰግናለሁ። እኛ ትብርቤቱ መቼስ አከባቢው ለትምርት ያለው ፍላጎት ከፍተኛ ፍላጎት አላቸው። እንደመለከት ከዚህ አሁን የሚፈልጉት ተማሪዎች ከዚህ ተምሮ ወራቤ ላይ ሌላ አዳሪ ትምህርት ቤቶች አሉ። ተፎካክሮ እዛ ለመግባትና ለመማር ነው። እኛም ቢልዲንጉን ብቻ ሳይሆን ውስጥ ገብተን ብዙ ተማሪዎች እንዲያልፉ ነው የምንፈልገው። ያው ቀደም ያለው ትምርትና አሁን አንድ አይደለም። ዛሬ ኩረጃ የሌለበት ዘመን ነው። ለዛ ትብሬቱን ብዙ ተማሪዎች ለዩኒቨርሲቲ እንዲበቁ ካሁኑ ራሳችን አባል ሆነን ቤቱን ብቻ በመስራት ሳይሆን በተለያየ ነገር በቁሳቁስ ትብሬቱን ረድተን በአንደኛ በክልላችን ላይ አንደኛ ለማድረግ እንትን ለማድረግ ነው ፍላጎታችን። ህብረተሰቡ አሁን ልምዱ ስላለው ምንም ጥርጥር የለውም፣ ቀጥታ ይህን ነገር ቦታ ያደርሳል የሚል እንትን አለ። ያደርሳል። ህብረተሰቡ በንቃት ነው የተሳተፈበት። ማንም አስገድዶ ሳይሆን በራሱ ተነሳሽነት ነው። ትምህርት በቤታችን አግኝተን ከዚህ በላይ ምን ጥሩ ነገር እናገኛለን? መንግስትም እንኩ ባለ ሰዓት ከጎኑ ጋር ሆነን ወዲያው ፈጥመን እንቀበል ነው። ልጆቻችን አሁን ቀጣይ የትምህርት ፍላትን በተመለከተ ባለፈው ጊዜ አሁን እንደምታውቁት ከከተማ ላይ ይሄዱና ትምህርት ምረናል ብለው እየመጡ ነበረ። ከከተማ ላይ ሄደው ተቆጣጣሪ የለም፣ ወላጅ የለም፣ አስተማሪ ነው የሚቆጣጠራቸው። አስተማሪ በብቃት ሊቆጣጠራቸው ይችላል። ከአሁኑ ሰዓት ጀምሮ ደግሞ በብቃት በጥራት ልጆቻችን ማታ ተምሮ ከብቁ እንዴት እንደተማሩ ምን እንደተማሩ እየጠየቅን ለአስተማሪዎች ድጋፍ እያደረግን ልጆቻችን በጥራት እናበቃለን የሚል ግምት ይኖረኛል። ልጅ አባት ወላጅ ካልተቆጣጠረ ጥራት አይኖረውም እና አላህ ካለ ነፍዳ ይጨምርበት። እንግዲህ ለራስ ነው አንድ የተማረ ዜጋ መኖር በጣም ትልቅ እንትን ነው እና የድሮውን ትምህርት ቤት እኛ በኃይለ ሥላሴ ጊዜ ትምህርት ቤት ተምረናል። በዛን ጊዜ የነበረ የትምህርት አሰጣጥና የተማሪዎች አቅም ያ ተመልሶ በቅርብ ጊዜ እናያለን ብለን አስበናል። እንግዲህ እግዚአብሔር እድሜ ከተሰጠን የድሮ ከ60 ዓመተ ምህረት ውስጥ የነበረበት ተማሪው በስነ ስርዓት ፈጣሪን በመፍራት ሳይንስን በምንትን በማለት ከፍተኛ እንትን እናያለን። አላህ ካለ ወደፊት ወላጅም ተማሪም እናት አባትም ተሳትፈን ትምህርት ቤቱን ወደ ላቀ ደረጃ እናደርሰዋለን የሚል ግምት ይኖረኛል። የእኛ የልማት ፍላጎቶች በጣም ሰፊ ናቸው። በኢኮኖሚ ልማቱ፣ በመሰረተ ልማት፣ በማህበራዊ ልማት ተቋማት፣ በሁሉም ረገድ የእኛ የመሰረተ ልማት ክፍተቶች በጣም ሰፊ ናቸው። የመንግስት አቅም ደግሞ ውስን የመንግስትን አቅም ብቻ መጠበቅ በጣም የተራዘመ ጊዜ የእኛን የልማት ፍላጎት ለመመለስ የሚጠይቁ ጊዜ በጣም የተራዘመ ነው። ባጠረ ጊዜ የእኛ የልማት ፍላጎቶች የልማት መሻቶች ከግባቸው መድረስ እንዲችሉ ብልጽግናችን ባጠረ ጊዜ መረጋገጥ እንዲችል የሁለቱ አቅሞች መቀናጀት አማራጭ ያለው ጉዳይ አይደለም። የመንግስት አቅምና የህዝብ አቅም ተቀናጅቶ ባጠረ ጊዜ ብልጽግናችንን ማረጋገጥ የምንችልበትና የልማት መሻቶቻችንን ከግብ ማድረስ የምንችልበት እድል በእጃችን ነው ያለውና ይሄ ተሳትፎ፣ ይሄ አብሮነት፣ ይሄ ትብብር ገና ተጠናክሮ መቀጠል የሚኖርበት ነው። እንደ ዞንም ይሄ ትልቅ ግባችን ነው፣ ትልቅ እቅዳችን ነው። የህዝቡን አቅም መጠቀም የአምናም ካቻምናም የጀመርነው ነው። በቀጣይ ደግሞ የህዝብን አቅም እንደ ትልቅ አቅም የመጠቀም ሞቢላይዝ የማድረግ ፕላን ይዘን እየሰራን ያለበት ሁኔታ ነው ያለውና ይህን አጠናክረን ምንቀጥል ነው የሚሆነው። ማህበረሰቡ እንደተለመደው ከአሁን ቀደም ብዙ ልምዶች አሉት። በዚህ ረገድ ይህን አጠናክሮ ቀጥሎ በአጠረ ጊዜ ያስቀመጥነው ግብ ጋር መድረስ እንድንችል፣ በአጠረ ጊዜ ብልጽግናችን ማረጋገጥ እንድንችል የተጀመረው ተሳትፎ ተጠናክሮ ሊቀጥል ይገባል የሚል መልእክት ነው ያለኝ።